የተወደዳችሁ እህቶቼ ወንድሞቼ ወገኖቼ በተለያየ ዓለም ክፍል ለምትገኙ ቅዱሳን በሙሉ የከበረ ሰላምታዬን አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ ሁሉ ነገርም ሰላም እንደሆነ እምነቴ ነው። እግዚአብሔር ስሙ ይባረክ። ዛሬ ወደ እናንተ የመጣሁት በአለፈው የሰጠኋችሁን በተለይም በዋትስአፕ ማለማለት ፈልጌ ነው። በዋትስአፕ ግሩፕ ለተለያያችሁ ግሩፖች ያቀረብኩትም ወይም ደግሞ በእውነት ሸክም በአገልጋዮች መወያያ መድረክ ይሆን ዘንድ ያቀረብኩትን ጥያቄ ነው። ይሄ ጥያቄ በብዙ መጽሐፍ ቅዱስን ሰዎች እንዲጠሉትና ከመጽሐፍ ቅዱስ እንዲርቁ ያደረጋቸው የመጽሐፍ ቅዱስ ይቃረናል ብለው ሙስሊሞችም ኤቲስቶችም ፌሚኒስቶችም ሂዩማኒስቶችም እነዚህ በተለያየ ዘርፍ ያሉ መጽሐፍ ቅዱስን ለማቋሸሽ የተነሱ ተሰልፈው የተነሱ ሁሉ የሚጠቀሙበት ነው። መጽሐፍ ቅዱስን ዋጋ ለማሳጣት ሰዎችና መጽሐፍ ቅዱስን ለማላቀቅ ሲሉ የሚጠቀሙበት ትልቅ ጥቅስ ነው። እንግዲህ በተለይ ዩቲዩብ ላይ እና ጉግል ሄዳችሁ ካያችሁ ብዙ ቦታ ላይ ታገኙታላችሁ። በተለይም ደግሞ ከሁሉ በላይ ችግር ያመጣው የታላላቅ አገልጋዮች ተብለው ወይም ደግሞ theologians የስነ መለኮት አስተማሪ ተብለው የሚጠሩት የሰጡት የተሳሳተ መልስ ማለትም ሉቃስ በትክክል ስላልገለበጠው ነው። ጌታ ኢየሱስ ከሞተ በኋላ ቆይቶ ስለገለበጠው ሉቃስ ዘንግቶ በሌላ መልኩ ስለገለበጠው ነው ቆይቶ ስለጻፈው በማለት እና የተለያዩ መልእክቶችን በመስጠት ሰውንን ግራ የሚያጋባ በማድረግ መጽሐፍ ቅዱስን እንድጣል አድርገዋል እነሱ ራሳቸው። እግዚአብሔር ግን የታመነ ነው። እግዚአብሔር ግን እውነተኛ ነው። ለማንኛውም ጥያቄውን ወደ እናንተ አቀርበውና እንደገና ወደ መልሱ ሄዳለሁ። እዚህ ላይ አንድ ነገር ልነግራችሁ ፈልጋለሁ። መልሱን እንደሚገባ በቀደም ተከተል ማለትም ጥረት ባለ ቋንቋ ለመመለስ ሊያስቸግረኝ ይችላል። ምክንያቱም ስራ ሰራለሁ። ባለኝ በትርፍ ጊዜ ነው ሰርቼ እናንተን ለእናንተ መልስ ለመስጠት። ምክንያቱም መጽሐፍ ቅዱስ በጣም ከፍተኛ ቃል በቃል እያንዳንዱ ቢጠና መፍትሄውን እናገኛለን ማለት ነው። ነገር ግን ያን ደግሞ ለማድረግ ጊዜ ያስፈልጋል። በጣም ጊዜ ያስፈልጋል። የማጥኛ ጊዜ ያስፈልጋል። ከቃሉ ጋር የመቆየት የመጸለይ እግዚአብሔርን ፊት የመፈለግ ያንን የመሰለ ጊዜ ያስፈልጋል። ስለዚህ እኔን የተረዳሁትን ላይ ማለት ውስጥ ጠለቅ ብዬ ሁሉን እያንዳንዱ ባላወጣውም ለምን ቢባል እዚህ በዚህ ፕሮግራም ይሄን ማቅረብ በጣም ከባድ ነው። እንደዚህ አይነት ነገር እግዚአብሔር ሲያስቀምጥ ውስጥ የደበቀ ወርቅ የተቀበረ ወርቅ የተቀበረ ከባድ ነገር መኖሩን ነው ለማሳየት የምፈልገው እና ጥያቄውን አቀርበውና ወደ መልሱ ሄዳለሁ። እንግዲህ ጌታ ይባረክ። ዛሬ ትንሽ ደከም ብሎኛል። መድኃኒት ዛሬ ነው ወሰድኩት። ባልወስደው ጥሩ ነበር፣ ግን ወሰድኩትኝ ዛሬ ማለት ጥናት ካረኩ በኋላ ወስደው እንኳን ይሻለኝ ነበር። ለማንኛውም እየጨረስኩ ነው። የሚቀጥለው ሳምንት ጨርሳለሁ። ጌታ ኢየሱስ ስሙ ይክበር። ካሁን በኋላ ይቀልልኛል። ደህና ነኝ። ጥያቄውን አነብና ወደ መልሱ መስጠት እሄዳለሁ። ጸልዬ ማለት ነው። ማቴዎስ 27:44 ከእርሱ ጋር የተሰቀሉትም ወንበዶች ደግሞ ያንኑን እያሉ ይነቅፉት ነበር። ከእርሱ ጋር የተሰቀሉት ወንበዴዎች ደግሞ ያንኑ እያሉ ይነቅፉት ነበር። ማርቆስ 15:32 አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ አሉ። እነዚህ መሪዎች ማለት ነው። መሪዎች እንዲያስሉ ከእርሱ ጋር የተሰቀሉትም ይነቅፉት ነበር። ከእርሱ ጋር የተሰቀሉት ደግሞ ተስማምተው እንዲሁ ይነቅፉት ነበር። እሺ፣ እዚህ ላይ ምንም ችግር የለም። ይነቅፉታል ተስማምተው ነው የሚለው።
ሉቃስ ወንጌል ስንመጣ ነው ችግር የሚመጣው እንግዲህ ሉቃስ 23:39 ከተሰቀሉት ከክፉ አድራጊዎቹ አንዱ አንተስ ክርስቶስ አይደለህምን ራስህንም እኛንም አድን ብሎ ሰደበው ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን አንተ እንደዚህ ባለ ፍርድ ካለ እግዚአብሔርን ከቶ አትፈራውምን ይላዋል እንግዲህ ይህ ነው የሶስቱ ወንጌ በወንጌ በሶስቱ ወንጌሎች የተጻፉት በማርቆስ እና በማቴዎስ አንድ አይነት ሐሳብ ሲኖራቸው በሉቃስ ላይ ግን ለየት ያለ ሐሳብ ነው ያለው ስለዚህ ለምንድነው እንዲልቀረን ይቻለው ተቀረነበት ለምን እንዴት የእግዚአብሔር ቃል ከሆነ ፍጹም ነው ከተባለ ስተት የለበትም ከተባለ ይህንን የመሰለ ሁኔታ እንዲህ አይነት ቅራኔ እንዴት ሊኖር ይችላል እንዲህ የሆነ ግልጽ የሆነ ነገር በጣም ግልጽ የሆነ ነገር እንዴት ቅራኔ ሊኖር ይችላል ወንጌሎች በሚጻፉበት ወንጌላት በሚጻፉበት ጊዜ እነዚህ ይጽፉ የነበሩ የእግዚአብሔር ሰዎች ተብለው የተጠሩት እንዴት እንዲህ አርገው ላይናታች አርገው ጻፉልን ምንድን ነው ችግሩ እንዴት ሉቃስ በዚህ መልኩ እንደነሱ ተስማምቶ ለምን አይጽፍም ሉቃስስ እንዴት ከነሱ ጋር ተስማምቶ አይጽፍም ነበር ለምን አልተስማማም ለምን አንዳልሆነም አራት ወንጌላቶች በሚጽፉበት ጊዜ እያንዳንዱ የሚጽፈው ያየውን የተከሰተው የሆነውን ነው እግዚአብሔር የሰጠውን ነው ነገር ግን ደግሞ አንድ ሐሳብ አንድ እንትን መሆን ነበረባቸው ስለዚህ ይህ መጽሐፍ ቅዱስ ምንም ታማኝነት የሌለው የማይረባ እርስ በርሱ የሚቃረን የሚጋጭ መሰረተ ቢስ የሆነ መጽሐፍ ነው ይልቅ እንኳንስ የእግዚአብሔር ቃል ነው ልንለው የሚስማሙ ሰዎች ቃል አይደለም ብለው ሰዎች ከዚህ ተነስተው ትልቅ ድምዳሜ አድርገዋል ሰዎች ከዚህ ተነስተው የራሳቸውን ድምዳሜ አድርገዋል ስለዚህ በመጽሐፍ ቅዱስ ላይ ሙስሊሞች ይጮሃሉ ያደነፉታል ኤቲስቶች ይጮሃሉ ያደነፉታል ፌሚኒስቶች ይጮሃሉ ያደነፉታል ሂማኒስቶች ይጮሃሉ እነዚህ የተለያዩ ክፍሎች በመጽሐፍ ቅዱስ ላይ ዛሬ ጦርነት የከፈቱ ኢንተርኔቱን ሁሉ የሞሉት የዜና አውታሩን የቲቪ መስኮቱን የሞሉት ኢንተርኔቱን የሞሉት በተገኘው አጋጣሚ ሁሉ የእግዚአብሔር ቃል ዋጋ የሌለው ለማድረግ ከፍተኛ ጥረት የሚያደርጉ የሚታገሉበት ነው እንግዲህ እኛ ወደዛ ወደ መልስ እንሄድና ምንድነው ምን ሊያስተምረን ፈልጎ ነው እንላለን ምንድነው እግዚአብሔር ምን ለማለት ፈልጎ ነው እንደዚህ ሆኖ በእውኑ ይቃረናል መጽሐፍ ቅዱስ በእውኑ ይሄ የሚቃረን ሐሳብ ነውን እንዴት ለምን በምን አይነት ሁኔታ በየትኛው መልኩ ነው ተቃረነ የሚባለው እሺ እና እግዚአብሔር ሊያስተምረን ይወደደውን እንማራለን ትልቅ ትምህርት ነው ያለው እንግዲህ ከዚህ ላይ መነግራችሁ ነገር ምንድነው ትምህርቱ ሰፊ ነው የሚሆነው ብዙ ንባብ አለበት ብዙ ነገር አነባለሁ ዛሬ ብዙ ሐሳቦችንም ብዙ ነገር እንማራለን ለምን እግዚአብሔር እንደዚህ የደበቀው ትልቅ ነገር ስላለ የተደበቀ ምስጢር ስላለው ነው ብዙ ምንማረው ምናውቀው ነገር ስላለ ነው ስለዚህ በአጠቃላይ ረጋ ብለን ሰፊ ነው ማነበው በጣም ብዙ ነገር ነው ማነበው ብዙ ሐሳብን ከበር እናረጋለን እንመለከታለን እንጸልይና ወደ ትምርቱ እንሄድ ወደ መልሱ እንሄድ እግዚአብሔር አምላካችን አባታችን ረኛ ጠባቂያችን ባገኘን በታላቅ መከራ ረዳታችን ደጋፊያችን አንተ ነህ እና መሰግናለን እግዚአብሔር አባባት ወይ በመረጥህ በቸርነትህ በመጎነትህ ህይወትን ሰጠን በዚህ ሰዓት ደግሞ ከቃልህ እንድንማር ፍቃድህ ስለሆነ በምድር ዙሪያ ካሉ ከቅዱሳን ልጆች ጋር ሆኜ እየተማርኩ እግዚአብሔር ሆይ ሐሳብህን እንዳካፍል
እግዚአብሔር ሆይ ያሳየኝ እንድሰጣቸው እንደግሞ ስለደረከኝ በጌታ በኢየሱስ ስም አመሰግናለሁ። እግዚአብሔር ሆይ አሁንም ደግሞ ኃይልን ስጠኝ ጉልበትን ስጠኝ ምናገርበትን ኃይልና ጉልበት ስጠኝ አቅም ጨምርልኝ። እግዚአብሔር ሆይ ለሚሰሙት ደግሞ ጆሮአቸውን ከፍተ ከአንተ እንዲማሩ ከቃልህ እንዲማሩ ማስተዋልና ጥበብ ስጣቸው። ሰሚ ጆሮ ያለው ቢኖር ይስማ ብለሃልና እግዚአብሔር ሆይ ለህቶቼ ለእናት ለአባት ለወንድም ለወተቼ በሙሉ ሰሚ ጆሮ እንድትሰጣቸው አስተዋይ ልቦና እንድትሰጣቸው ከዚህ ደግሞ ተምረው እንዲማሩ በቃልህም ደግሞ ያለው ምስጢር እንዲረዱ መረዳት እንድታደርግልን በጌታ በኢየሱስ ስም ጸልያለሁ። ክብር በሰማይና በምድር ላንተ ይሁን በናዝሬቱ በጌታ በኢየሱስ ስም አሜን አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ምንድነው ሐሳቡ? ምንድነው የሚለው? መጽሐፉ ምንድነው የሚለው? ወደዛ እንሄዳለን። ሶስት ሰዎች በመስቀል ላይ እንግዲህ መጽሐፉን ስናይ 33 የሚለው ቁጥር መጽሐፍ በተለይም ወደመጨረሻው ሰዓት ያለውን የጌታችን ኢየሱስ ክርስቶስን የመስቀልን ሥርዓት ከ20 ወይም 17 በላይ ባለፈው ቁጥር ነበር የሚሆን 3 ጊዜ 3 መስቀሎች 3 ጊዜ ካደኝ 3 ማርያሞች 3 ጊዜ ደሮ ሲጮ 3 ብዙ አለ በጣም ብዙ 3 ያ ምንድነው ራሱ ዝም ብሎ አይደለም እግዚአብሔር ያንንን ያስቀመጠው 3 የሚለው እንደው ዝም ብሎ የሶስት ቁጥር እንትን ስላለበት አይደለም ንገር ግን ምስክር ነው ሶስት ምስክር ነው በሁለት ወይም በሶስት ምስክር ነገር ይጻናል በክርስቶስ ዙሪያ ያለውን የመስቀሉን ጉዳይ በመስቀሉ የተከናወነውን ዛሬ ሙስሊሞች የሚክዱትን ሌሎች የሚክዱትን እግዚአብሔር በመስክር ያተመበት መሆኑ ነው ሶስቱ እነዚህ ሶስቶች ሁሉ የዛ ምስክሮች ናቸው የምስክርነት የመስቀሉ ምስክሮች ናቸው ጌታችን የሚሰቀል ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ሄዶ መከፈል ያለበትን ያለምን ኃጢያት በአንድ በሁለት በሶስት በአራት ሳይሆን በብዙ ምስክሮች እግዚአብሔር ያጸናው መስቀሉ እውነተኛ ነው የእውነተኛ ሥራ ነው። ስለዚህ ማንም ይካደው ማንም እግዚአብሔር ያለ ምስክር እንትን አይልም ምስክር አስቀምጦበታል በምስክር ነው ያስቀመጠው። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ያነበብን ሐሳቡን ለመረዳት እንሞክራለን። በዛን ጊዜ ሁለት ወንበዶች አንዱ በቀኝ አንዱ በግራ ከርሱ ጋር ተሰቀሉ። ይሄን አነባለሁ 27 ማቴዎስ 27 38 ያለውን ማለት ነው። በዛን ጊዜ ሁለት ወንበዶች አንዱ በቀኝ አንዱ በግራ ከርሱ ጋር ተሰቀሉ። እሺ ለምን ነበር ይሄ ምንድነው? ለምንድነው እነዚህ ሁለት ወንበዴዎች የተሰቀሉት? ያላላማን የተሰቀሉት? ለምን በቀኝና በግራ ሆኖ በክርስቶስ እሱ በመሃል ሆኖ እሱ በእነሱ መሃል ሆኖ እነሱ በቀኝና በግራ ሆኖ ለምን ተሰቀሉ? ለምን እግዚአብሔር ዝም ብሎ ነው እንትን ያለው? ነገር ግን ሁለት ወንበዴዎች ኢየሱስ በወንበዴዎች መካከል ተሰቀለ። የማርቆስ ወንጌል 15:27 ከርሱ ጋር ሁለት ወንበዶች አንዱ በቀኝ አንዱ በግራ ተሰቀሉ። ሁለት ወንበዴዎች አንዱ በቀኝ አንዱ በግራ ከርሱ ጋር ተሰቀሉ። ያንን ያረጋግጥልናል። መጽሐፍም ከአመጸኞች ጋር ተቆጠረ ያለው ተፈጸመ። ስለዚህ ሁለት ወንበዴዎች በቀኝና በግራ የተሰቀሉበት ምክንያት ዋጋ ምኑ ነው? ከአመጸኞች ጋር ከክፉዎች ጋር ከወንጀለኞች ጋር ተሰቀለ። አብሮ መጽሐፍ ተቆጠረ ተባለ። ሶስት የሆነው ኢየሱስ ከነሱ ጋር ሶስት ሆነ። ሶስት ነው የመስቀል ምስክር ነው ለሥራው ድሮ ለተጻፈው የመጽሐፍ ቃል ምስክር ነው። ስለዚህ ማርቆስ 15:28 ላይ ምን ይላል? መጽሐፍም ከአመጸኞች ጋር ተቆጠረ ያለው ተፈጸመ። ስለዚህ እነዚህ አብረው የተሰቀሉት ምን ለማባል ነው? ከአመጸኞች ጋር ከኃጢያተኞች ጋር ከረከሱት ጋር አብሮ ተሰቀለ የሚለውን ተፈጻሚነት እንዲኖረው አላማው እግዚአብሔር ለዛ ነው የሰቀለው።
እንደዚህ በከነሱ ውስጥ እንዲሰቀል ያደረገው ዓላማው ይሄ ነው። የማቴዎስ ወንጌል 27 እንደገና ወዲህና ወዲህ ያለ ነው ምናየው። የሚያልፉትም ራሳቸውን እየነቀነቁ 27 39 እስከ 42 እናነባለን። የማቴዎስ ወንጌል 27 39 እስከ 42 የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና አልፎ ሀጆች ራሳቸውን እየነቀነቁ ይሰድቡት ነበር። ቤተ መቅደስን የምታፈርስ በሶስት ቀንም የምትሰራው ራስህን አድን የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት። ከመስቀል ውረድ ቤተ መቅደስን አንተ ምታፈርስ። እንግዲህ ቤተ መቅደስ ስለራሱ ነው ግን ያው እንደ እሱ ይሄንን ቤተ መቅደስ ብታፈርሱት በሶስት ቀን ሰራዋለሁ ብሎ ተናግሮ ነበር። አሁን ሊሰቀል ነው። እነሱ ሳይያውቁ ይናገራሉ ግን እግዚአብሔር ወደ መፈጸም የሚያመጣው ህዝቦች አውቁም ይናገሩት። ቤተ መቅደስ ስላሉ ትልቁ ህንጻ መስሏቸዋል። ጌታ ግን ራሱ ነው፣ ስለ አካሉ ነው፣ ስለ ራሱ ነው። ቤተ መቅደስንም የምታፈርስ በሶስት ቀንም የምትሰራው ራስህን አድን የእግዚአብሔር ልጅስ ከሆን ከመስቀል ውረድ አሉት። ይህ መስቀል የአይሁድ ጠላት ነው። ይህ መስቀል የሙስሊሞች ጠላት ነው። ይህ መስቀል እግዚአብሔርን የሚጠሉት ሁሉ ጠላት ነው። ውረድ አሉ። እነዛም ደግሞ ውረድ ይላሉ። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዛቱበት እንዲህ አሉ እየዘበቱበት እንዲህ አሉ ሌሎችን አዳነ ራስን ሊያድን አይችልም። የእስራኤል ንጉስ ከሆንክ አሁን ከሆነ አሁን ከመስቀል ይውረድ እኛም እናምንበታለን አሉ። 43 እንቀጥላለን። በእግዚአብሔርም ታምኗል የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው አሉ። ከርሱ ጋርም የተሰቀሉት ወንበዶች ደግሞ ያነኑ ይያሉ ይናቅፉት ነበር። ስለዚህ እነዚህ ወንበዴዎች ምን ይላሉ? ከመስቀል ውረድ ነው የሚሉት። ከመስቀል ውረድ። እነዚህ ወንበዴዎች ምንድነው ሐሳባቸው? ከመስቀል ውረድ። ከመስቀል ውረድ። ከህዝቡ ጋር አብረው ተስማምተዋል። ህዝቡ ከመስቀል ውረድ፣ ህዝቡ የሚሳደበው ነገር ሁሉ አብረው እነዚህ ሁለቱ ወንበዴዎች አብረው ያለ ምንም ሁኔታ አብረው ምን ይላሉ? ተስማምተዋል። ናውረድ ናውረድ እንይ። እንግዲህ መስቀል ላይ የተሰቀለ ኢየሱስ ክርስቶስ እኛን ለማዳን ነው፣ ኃጢአተኞችን ለማዳን ነው፣ በደለኞችን ለማዳን ነው። ነገር ግን ይህ በመስቀል መሰቀሉ ራሱ ለነዚህ ወንበዴዎችም ራሱ የሚጣፍጥ ነገር ስላልነበር እኛን አድን፣ አንተም ውረድ፣ ውረድ ከዚህ መስቀል፣ ውረድ ከዚህ መስቀል የሚል ሐሳብ አቀረቡ። እነዚህ እንግዲህ በመጀመሪያው ክፍል እዚህ ላይ እንደምናየው ሁለቱም ክርስቶስን የሚቃወሙ ናቸው። ሁለቱም መስቀል ላይ የተሰቀሉት ወንበዴዎች ናቸው። ሁለቱም ምን የሚሉ ናቸው? የሚቃወሙ ናቸው። የመስቀሉን ክርስቶስን በሙላት የሚቃወሙ ኃጢአተኞች ወንበዴዎች ናቸው። በኃጢአታቸው ነው የተሰቀሉት፣ ግን ያም ሆኖ አልበቃቸው፣ አመጸኞች ናቸው። እንግዲህ ይህንን ሐሳብ ለመረዳት ሌላ የሚቃወሙት ደግሞ እናቀርባቸው። ሌላ የሚቃወመው ኢየሱስን የሚቃወም መጀመሪያ የሚቃወም ኋላ ሌላ የተቀየረ ታሪክ የተቀየረ ሌላ አለ። ለነሱ አብሮ ተቃወሙ፣ ሌላም ደግሞ አብሮ የሚቃወም ነበር። የመቶ አለቃውና ሰራዊቱ እሱንም እንመልከት። የማቴዎስ ወንጌል 27:54 የመቶ አለቃም ከርሱም ጋር ኢየሱስን የሚጠብቅ መናወጡንና የሆነውን ነገር አይተው ይህ በእውኑ የእግዚአብሔር ልጅ ነበር ብሎ እጅግ ፈሩ። እነዚህ ማናቸው? መቶ አለቃውና ከርሱ ጋር አብረው የነበሩት ሰራዊቶቹ
لك يهونون نيتكنا ونون نقر بايو بهالا وده ما تقرش او ساعت بما تقرش او ساعت لك عالم سيج ألم نقر هلو سيك اير واو يما يكزابير ليز نبر قالو نبر بلو اجيك فرو ما توالكو كو نالن من يارجن دنا برسون نالن بتشاكن اندزي يارجن يا كرب كتير لما نيوم رجابلن النيوم يماركوس وينجل أسرام سلاسلتين كزيم كزامنو اندزي كزيم كزامنو بزام باندو يقوم بانس أرو يقوم يمتو علىك اندي توها نفسنم اندسات بايجيزي يسو بأونت يكزيابير لجنة برا على يسو بأونت يكزيابير لجنة برا على ما أنه هنا له يمتو عليك يسراو يتو عليك يلوكواس وانجل هاسو ستاربا سبا تكت كذي انجدي لمن دنو هزي النازي ملو مكنياتو مسحاف يميلن سناتنا لمن دنو سواتي ودكوت وده زاله دسي لمن دنو النزيات يتنيو نزي سولون دونو بمسعف قدوس لاي تورمناتي كفتو من هنوانو السي وده زاله دنو انتنن بالسي لمن دنو هاسابين مكنياتهم ازي نازاسل او نقراي قباتوان مكنياتهم اندزينو من نمارو مسعفهم ملو من دنو اكزيابير سمية تباركو وقاتل لمن يستمروال ويستمرت ماستوال لمن يستوال وتاتل لتو ويستوتل لتالو ايدا لمن نوين نوميلو ايدا لمن وتاتل لتو توتل لتالو نو اكزيابير ميستمراج ايه مالت يتبان كتبات ودنتن مالت عدلن جن ككفو نجر كفو نجر سن طبايا نبر كفو نجر سن وتت اند وتت اند من يتعفتن انتن اللي نبر كذا وتتن بكرستوس عدنن استمرن بلن راساتشن اواردن وده سوفيت سن كرم نيان اند لجوت هنن استمرن من مناوكو نجر اللي ما استمرن بلنو انتن منن بزامن قرنم يستم تزاز بتزاز تزاز بتزاز سرعت بسرعت سرعت بسرعت تكت بزي تكت بزان اسرع سوست ሐያስምንት ኢሳይያስ 28 13 ስለዚህ ሄደው ወደኋላ እንዲወድቁ ማንንም ሃይማኖተኛ ይሁን ማንንም እስላምን በለው ምንም ኤቲስትን በለው ማንንም ወይም ደግሞ እነዚህ ራሳቸው እንኳን በእውር የሚናገሩት ስለዚህ ወደኋላ ሄደው እንዲወድቁ እንዲሰበሩ ተጠምደው እንዲያዙ ወዴት ነው የሚወድቁት ወደኋላ በጫንቃሽ ነው የምትወድቁ ተገልብጡ ወደፊት ቢወድቅ እንኳን በእጅ ተደግፎ እንትን ይላል ወደኋላ በጫንቃው ወድቆ ነው በትንትኑ የሚወጣ መጽሐፍ ሚለው እንደዛ ነው እንዲወድቁ እንዲሰበሩ ተጠምደው እንዲያዙ የእግዚአብሔር ቃል ትዛዝ በትዛዝ ሚለው ስርዓት በስርዓት ካብ ለካብ ጻብ እንትን ነው ጻብ ህግ ነው حق بحق سرعت بسرعت سرعت بسرعت حق بمال تزاز بتزاز تزاز ميلو صعبنو كاف ميلو مسمر بمسمر مناتانو مسمر يزنو مسمر كوتا قدل تقبال بتكت بزي تكت بزالو اندازي عرقنو مناتانو اندي كونا نودك እንዴ ከሆነ አንሰበር እንዴ ከሆነ እንማራለን ማለት በዚህ መልኩ ካጠና ነው እንማራለን ወደ እግዚአብሔር እንቀርባለን እንጂ ወደ ሞት አንሄድም ኢየሱስ ጌታ ነው ጥበብን እናገኛለን ማስተዋልን እናገኛለን በጥበብ እንሞላለን እንጂ በሞት ውስጥ አንዋጥ ስለዚህ በማስተዋል ምናጠናው እንደዚህ ነው ጥቂት ከዚህ ዛርገን ገጣጥመን ከዛ በኋላ እግዚአብሔር የሚያስተምረን ነው እንትን አራት ወንጀል ጻፊያን ያረጋው ለምን አንድ ለምን አይሆንም አንድ ቢሆን ኑሮ ደግሞ ኦ ምን አይነት ቦሪንግ ነው አንድ ሰው የሚጽፈውን አራት ሰው አጻፈው ይላሉ እግዚአብሔር እንደዛ አይደለም ያጻፈው ለራሱ ነው ራሱ መንገድ አለበት አራት አለማቀፍ ነው አለማቀፍ ነበር ነው ዓለሙን የሚወክል ቁጥር ነው አራት በአራቱ ውስጥ እያንዳንዱ በዛ ውስጥ የተደበቀ ነው የተቀበረ ነው ጥበቡ እንደዛ ነው እግዚአብሔር ስሙ የተባረከ ነው በአራቱ ወንጌላት ውስጥ ያለው ምንም የሚቀረን ነገር የለውም በሚቀጥለው ክፍል እንሄዳለን ጌታ ኢየሱስ ስሙ ይባረክ